የህፃናትን አይምሮ እድገት እንዲቀንስ ወይም እንዲቀጭጭ የምናደርገው እኛ ራሳችን ወላጆች በምንሰራ ስህተቶች እንደሆነ ታውቃላችሁ። በነገራችን ላይ አንድ ልጅ ሲወለድ 100 ቢሊየን የነርቭ ሴሎች ይዞ ነው የሚወለድ። እነዚህ 100 ቢሊየን የነርቭ ሴሎች ደግሞ እርስ በርስ ሲገናኙ ኢንትሪሊየንስ ሲናፕሲስ ይፈጥራሉ። ኢንትሪሊየንስ ያ ማለት በጣም ብዙ የሆነ የነርቭ ግንኙነት መኖር አለበት። እነዚህ የነርቭ ግንኙነቶች የምናበረታተው የእኛ የወላጆች ጥረት ነው። ማንጠቀማቸው ከሆነ የልጁን አይምሮ ማንጠቀመው ከሆነ ግን እነዚህ ሲናፕቲክ ግንኙነቶች እየተቆረጡ እየተወገዱ ይሄዳሉ ማለት። ታዲያ እነዚህ ስህተቶች ምንድን ናቸው? አምስት ስህተቶች እነግራቸዋለሁ። ብዙ ጊዜ ወላጆች የሚያደርጉት ልጆቻቸው አይምሮ እንዳያድግ ወይም እንዲቀጭጭ የሚያደርጉ አምስት የወላጅ ስህተቶች እነግራቸዋለሁ። አብራችሁን ቆዩ። ይህ የብሮኪድስ ዩቲዩብ ቻናላችን ነው። በነገራችን ላይ ይህ የዩቲዩብ ቻናላችን ሀክ ተደርጓል። እንደምታዩት ሆምፔጅ ላይ ስትገቡ እንዳለ መኪና ነው የምታዩት፣ የሳይበር መኪናዎች፣ የቴስላ መኪናዎች፣ እነዚህ የመሳሰሉት እና እንግዲህ ይህን ለማስተካከል እየሞከርን ነው። እንግዲህ ለብዙ ሰው እንዲደርስ ይህ መረጃ በጣም ወሳኝ ስለሆነ መረጃውም እንዲደርሳችሁ ላይክ፣ ሼር፣ ኮፕሊንግ ማድረግ አትርሱ። እንዲሁም ደግሞ ሰብስክራይብ እንዲያደርጉና ሌሎች ሰዎች ወደዚህ ቪዲዮ እንዲመጡ ኢንቫይት አድርጉ። በመግቢያ ላይ እንዳልኳችሁ እንግዲህ ህፃናት ኢን ቢሊየንስ ነርቭ ሴሎች አሏቸው። እሱን ማገናኘት ነው የወላጆች ስራ። ኒውሮኖቹ መገናኘት አለባቸው። ኒውሮኖች ሲገናኙ ወይም ሲናፕስ ይባላል። ኒውሮን ሲገናኝ ሲናፕስ ይባላል። ይህ ሲናፕስ ደግሞ ቁጥር ሲጨምር የአይምሮ እድገት ፍጥነቱ እየጨመረ እየጨመረ ይሄዳል ማለት ነው። ስለዚህ የነርቭ ሴሎች ወይም ጭንቅላት ሳይዙ ብቻ ሳይሆን ማተር የሚያደርገው እያንዳንዱ ሴሎች እርስ በርስ ያላቸው ግንኙነት ወይም መጸግበር ያለው ውጤታማነት እዛ ላይ ነው የምታዩት ማለት ነው። ለሜሞሪም ይሆን ለማስታወስ፣ ቋንቋ ለመናገር፣ የንግግር ክህሎት ለማሳደግ፣ እነዚህ የመሳሰሉት በሙሉ ከጭንቅላት እድገት ጋር አብሮ የሚመጡ ነገሮች ናቸው። የህፃናት አይምሮ እድገት የሚጀምረው ገና ልጁ ከተጸነሰ ቀን ጀምሮ እስከ 2 ዓመቱ ድረስ ከፍተኛ የሆነ ፍጥነት ይታይበታል። ለዛም ነው ህፃናት በተወለዱ በ1 ዓመት ውስጥ 12 ሴንቲሜትር ነው ጭንቅላታቸው የሚጨምረው፣ በ1 ዓመት ብቻ ማለት ነው። እንግዲህ አስቡት፣ 12 ሴንቲሜትር ሲወለዱ 35 ሴንቲሜትር ነው። ልክ 1 ዓመት ላይ 47 48 ሴንቲሜትር ነው የሚሆነው የጭንቅላት ሳይዛቸው ሙሉ ሰርከምፍረንሱ ማለት ነው። ያ ማለት ከፍተኛ ፍጥነት የሚያስመዘግቡት የመጀመሪያ 1 ወይ 2 ዓመት ላይ ነው። በዚህ ወቅት በደንብ ከሰራንባቸው ህጻናት አይምሯቸው ብሩህ ይሆናል። የቋንቋ የንግግር ክህሎታቸው ከፍ ያለ ይሆናል ማለት ነው። ከዚህም በተጨማሪ ደግሞ ትምህርታቸው ላይ ማስታወስ፣ የማስተዋል ብቃታቸው እየተሻለ ይሆናል። ታዲያ ስህተቶቹ ምንድን ናቸው? የመጀመሪያውና ዋነኛው ነገር ወላጆች በቂ ጊዜ ለህጻናት አለመስጠትና በበቂ መጠን አለማጫወት። በነገራችን ላይ ህጻናትን ስናጫወት ለማዝናናት ወይም ሬክሬሽናል ፐርፐስ ብቻ አይደለም፣ በዋነኝነት የህፃናት ጨዋታ አይምሯቸው ማሳደግ ነው። ለዛም ነው አስተውላችሁ ከሆነ ገና ህፃን ልጅ መዋለ ህፃናት ሲገቡ በጨዋታ ነው የሚጀምሩት። ስለዚህ ለህፃናት ጨዋታ መዝናኛም ነው ትምህርትም ነው፣ አይምሮ የሚያሳድጉበት የሚያበለጸጉበት ነገር ነው። ስለዚህ ጨዋታ ላይ በጣም ትኩረት ማድረግ አለብን። ስለዚህ ወላጆች ባካችሁ ለልጆቻችሁ ጊዜ ስጡ። ያው የምትሰሩትም የምትለፉትም ዞሮ ዞሮ ለልጆቻችሁ ስለሆነ ጊዜ መስጠትን አትርሱ። ታዲያ ቤት ውስጥ ምን ማድረግ አለብን? ጊዜ ስንሰጣችሁ ምን ማድረግ አለብን? ገና ከተወለዱ ጀምሮ የመጀመሪያው ነገር ምንድን ነው? ማናገር፣ ማጫወት፣ እንዲሁም ደግሞ ድምፆችን ኮፒ ማድረግ። ለምሳሌ የሆነ ድምፅ ሲያወጣ ያን ኮፒ እያደረጋችሁ መናገር፣ ወይም ደግሞ እናንተ ድምፅ ታመጡለትና ያን ድምፅ እሱ እንዲናገረው ማድረግ። ያ ብቻ አይደለም፣ የእጅ ጨዋታዎች ለምሳሌ ማጨብጨብ ሊሆን ይችላል፣ ባይ ባይ ሊሆን ይችላል፣ ኖ ኖ የሚለው ሊሆን ይችላል። ጀስቸር እንላቸዋል። የእጅ ምልክቶችን እያረጋችሁ እያጫወታችሁ እያጨበጨባችሁ በቂ ጊዜ መስጠት አለባችሁ። ይህ የጀስቸር እንቅስቃሴ ለአይምሯችሁ በጣም ወሳኝ ነው። እንዲማሩ በጣም ምልክት እንዲረዱ በጣም ይረዳቸዋል። ሌላው በጣም ቀላል የሆነ ነገር ደግሞ ከለርፉል የሆኑ ነገሮችን ከፊታቸው ማስቀመጥና እንዲንቀሳቀሱ ማድረግ። ለምሳሌ ኳስ፣ ትንሽ ኳሶች ሊሆኑ ይችላሉ፣ ወይም ደግሞ ሌላ ከለርፉል የሆኑ መጫወቻዎች ሊሆኑ ይችላሉ። እነዚህን ቤት ውስጥ እያንቀሳቀሳችሁ አይምሯቸው እዛ ላይ እንዲውል፣ ልክ ያን ነገር ሲያዩት አንደኛ ቪዥዋል ወይም የአይምሯቸው የአይናቸው ብቃት የተሻለ ይሆናል። ሁለተኛ ደግሞ ይሄ የነገሮችን ቦታ መያዝ ስፓሻል አሬንጅመንት በደንብ እንዲያውቁ ይረዳቸዋል። ከዛ ደግሞ እጃቸውን እንዲጠቀሙ እግራቸውን እንዲጠቀሙ እንዲራመዱ ዳዴ እንዲሉ ይረዳቸዋል። የሚንቀሳቀሱ ነገሮች በጣም ወሳኝ ናቸው ለህፃናት። ስለዚህ ይህን አይምሯቸውን ስትጠቀሙበት ቅድም ያልኳችሁ ከነርቭ ሴል ጋር ያለው እርስ በርስ ያለ ግንኙነት እያደገ ይመጣል ማለት ነው። ሶስተኛው በጣም ቀላሉ ቤት ውስጥ ማድረግ የምትችሉት ነገር ደግሞ መዘመር፣ መዝሙር በጣም ወሳኝ ነገር ነው። ስለዚህ ጊዜ ስትሰጡ መዝሙር አብራችሁ እየዘመራችሁ ዳንስም ከሆነ አብራችሁ እየደነሳችሁ እየተንቀሳቀሳችሁ ማሳየት አለባችሁ። እነዚህ ነገሮች አይምሯችሁ በደንብ እንዲያድግ አይምሯችሁ በደንብ እንዲበለጽግ ይረዷችሁ። አራተኛው ቤት ውስጥ ማድረግ የምትችሉት ለአይምሯችሁ እድገት በጣም ወሳኝ ነገር ደግሞ መጽሐፍ ማንበብ። መጽሐፍ ማንበብ እርሊ የሚባል እድሜ የለውም። 2 ወር ላይ 3 ወር ላይ 4 ወር ላይ ከለርፉል የሆኑ መጽሐፎችን እያሳያችኋቸው ከለሮችን እየነገራችሁ እያንቀሳቀሳችሁ እነሱን እንዲያዩ ማድረግ አለ። ሁለተኛው የወላጆች ስህተት ደግሞ ለልጆቻችሁ በቂ የሆነ የእንቅልፍ ሰዓት አለመመደብና አለማስተኛት። ህጻናትን ረጅም ሰዓት ማጫወትም ጥሩ አይደለም፣ ረጅም ሰዓትም ከጨዋታ ማስወገድም ጥሩ አይደለም። ባላንስ ማድረግ አለባችሁ። ስለዚህ ህጻናት እንደየእድሜያቸው ለምሳሌ ጨቅላ ህጻናት በ24 ሰዓቱ እስከ 18 ሰዓት ሊተኙ ይችላሉ። ከዛ በኋላ ደግሞ እንደየእድሜያቸው እየቀነሰ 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 ይመጣል። ቢያንስ እድሜያቸው ከ1 ዓመት በታች ያሉ ህጻናት
ቢያንስ በ24 ሰዓት ውስጥ ከ12 ሰዓት እስከ 14 ሰዓት መተኛት አለባቸው። ይህ ለአይምሯቸው እድገት በጣም ወሳኝ ነው። በነገራችን ላይ ስለ ህፃናት እንቅልፍ ችግሮች በሚቀጥሉት ቪዲዮዎች ሰርች ይላችሁ መጣለሁኝ። ያ ቪዲዮ እንዲደርሳችሁ ሰብስክራይብ አድርጋችሁ የደወል ምልክት መጫን አትርሱ። ሶስተኛው የወላጆች ስህተት ደግሞ ልጆቻችሁ ሲያለቅሱ በቂ የሆነ ሪስፖንስ ወይም ትክክለኛ ሪስፖንስ አለመስጠት ወይም ትክክለኛ ምላሽ አለመስጠት። ህፃናት ሲያለቅሱ ገና ከጨቅላነታቸው ጀምሮ በደንብ ሪስፖንድ ማድረግ አለ መመለስ አለብን። ለምሳሌ ሲያለቅሱ ዝም የምንላቸው ከሆነ በአካባቢያቸው ያለው ነገር አለማመን ይጀምራሉ። ሁል ጊዜ ትኩረት መሻትን፣ ሁል ጊዜ መረበሽን ያመጣሉ። ሆኖም ግን ፍላጎታቸውን በተለይ በመጀመሪያው አንድ ዓመት ሲያለቅሱ ቶሎ ሪስፖንድ የምናደርግላቸው ከሆነ ይረጋጋሉ፣ ወይም በወላጆቻቸው ጥሩ ኮንፊደንስ ይኖራቸውና ካልም ይሆናሉ። ለምን የሆነ ችግር ቢያጋጥመኝ እናቴ አለችልኝ አባቴ አለልኝ ብለው ስለሚያስቡ ኃይለኛ ለመሆን አይሞክሩም፣ ካልም ይሆናሉ። ስለዚህ ልጆቻችሁ ልክ ከእንቅልፋቸው እንደተነሱ ማቀፍ፣ ሊተኙም ሲሉ አቅፎ በደንብ ሀግ ማድረግ፣ የሚፈልጉትን ነገር ልክ ሲያለቅሱ ቶሎ ሪስፖንድ ማድረግ፣ ሲረባቸው ሲጠማቸው የሚፈልጉትን ነገር ቶሎ ሪስፖንድ ማድረግ አይምሯቸው በጣም የተረጋጋ እንዲሆንና ካልም እንዲሆን በጣም ይረዳዋል። ያ ብቻ አይደለም፣ የአይምሮ የእድገት ፍጥነታቸውም እየተሻለ ይሆናል። በነገራችን ላይ ህፃናት ማቅበጥ የሚባል ነገር አለ አይደለም? ወይ ስፖይሊንግ የምንለው ነገር ህፃናትን ማቅበጥ ወይም ስፖይሊንግ ከአንድ ዓመት በታች አይፈጠርም። ልጆች የፈለጉት ነገር ለማድረግ ወይም ለመፈጸም ከአንድ ዓመት በታች ከፈለጉ ቶሎ ማድረግ ነው። ሆኖም ግን አንድ ዓመት ተኩል ሁለት ዓመት ጀምሮ ግን መስመር ማሳየት ወይም ዲሲፕሊን መጀመር አለበት። ለዲሲፕሊን ብላችሁ ግን ረጅም ሰዓት እንዲያለቅሱ ከተዋችሁ በተለይ ከአንድ ዓመት በታች ያ ትክክል አይደለም፣ ሊሰራ አይችልም። ስለዚህ ከአንድ ዓመት ከሁለት ዓመት በታች ላሉ ህፃናት ቶሎ ሪስፖንድ ማድረግ፣ ከአንድ ዓመት ተኩል ጀምሮ ደግሞ ትክክለኛ የሆነውን ባህሪና ትክክለኛ ያልሆነውን ባህሪ በቀላል ቅጣቶች ወይም ደግሞ በቀላል የሆኑ ዲሲፕሊን ሜዠሮች ማስተካከል ይኖርባቸዋል። አራተኛው ስህተት በቂ የሆነ የሰውነት ማሳጅ አለማድረግ። የሰውነት ማሳጅ በጣም ወሳኝ ነው ለህፃናት። ፀሐይ ላይ ግዴታ ማሳጅ አድርጉ እያልኳችሁ አይደለም። ሆኖም ግን ፀሐይ ካሞቃችሁ በኋላ ቤት ካስገባችሁ በኋላ በደንብ ማሳጅ ማድረግ እያንዳንዱ ጡንቻ ከእግራቸው መዳፍ ጀምራችሁ እግራቸውን፣ ባታቸውን፣ ጀርባቸውን፣ ጡንቻቸውን በሙሉ እንዲፍታቱና አይምሯቸው ንቁ እንዲሆን በጣም ይረዳል። እንቅልፋቸውን በጣም ወሳኝ የሆነ ነገር ነው። ስለዚህ ማሳጅ ማድረግ አትር። በነገራችን ላይ ስለ ማሳጅ ጥቅም አንድ ቪዲዮ ሰርች የላቸዋለሁ ከዚህ በፊት ዋናው ብሩኪል ሲቲ ላይ ገብታችሁ ቪዲዮስ የሚለው ስትጫኑ ከዚህ በፊት 150 ቪዲዮ ሰርተናል። እነዚያ ቪዲዮች ውስጥ አንዱ ስለ ህፃናት ማሳጅ ጥቅሞች ያብራራል። ያንን ተመልከቱ። አምስተኛው ስህተትና አሁን በጣም ብዙ ህፃናት እየተበላሹበት ያለው ነገር ደግሞ ምንድን ነው? ቲቪ፣ ሞባይል፣ ፓድ እነዚህ የመሳሰሉት ስክሪን ያላቸው ነገሮች ረጅም ሰዓት መስጠት። ብዙ ወላጆች ልጆቻቸው ሲያስቸግሩ ወይም ሲያለቅሱ ለመገላገል ቶሎ ቲቪ ይሰጧቸዋል ወይም ሞባይል ይሰጧቸዋል ለመገላገል ብለው። ግን ለጊዜው ይስራ እንጂ ኋላ 3 ዓመት ላይ 4 ዓመት ላይ 5 ዓመት ላይ ሲሞሉ ቋንቋቸው፣ ንግግራቸው በጣም የሞተ ይሆናል፣ ኃይለኛ ይሆናሉ፣ ኦቲዝም መሰል ምልክቶች ያመጣሉ። ይህ ቨርቹዋል ኦቲዝም ይባላል። ቨርቹዋል ኦቲዝም በነገራችን ላይ በስክሪንና በሞባይል መብዛት የሚመጣ ኦቲዝም መሰል ምልክት ነው። ሪል ኦቲዝም አይደለም፣ ግን ኦቲዝም ይመስላል። ባህሪያቸው በጣም ኃይለኛ ይሆናሉ፣ ትእዛዝ አያከብሩም፣ ስማቸውም ሪስፖንድ አያደረጉም፣ በስማቸው ሲጠሩ ሪስፖንድ አያደረጉም። እንዲሁም ከዛ በተጨማሪ ለየት ያለ እንቅስቃሴ ያሳያሉ። በጣታቸው መሄድ ሊሆን ይችላል፣ ጆሮ መያዝ ሊሆን ይችላል፣ ለድምፆች በጣም ሴንስቲቭ መሆን ሊሆን ይችላል። በአጠቃላይ ከሰው ጋር ያላቸው ኢንተራክሽን ከህፃናት ጋር ያላቸው ኢንተራክሽን በጣም የቀነሰ ይሆንና ራሳቸው ማግለል ይጀምራሉ። የዘኔ ወላጆች የሚነቁት ልክ 3 ዓመት 4 ዓመትና 5 ዓመት ነው። እስከዛ ድረስ ምን እያደረጋችሁ ነበር? ወላጆች በተቻለ መጠን ከሁለት ዓመት በታች ላሉ ህፃናት ምንም አይነት ቲቪና ወል መስጠት የለባችሁም። ቅድም ባልኳችሁ የጨዋታ ዘዴዎች ልጆቻችሁን መያዝ ያስፈልጋል። ስለዚህ አይምሯቸውን እድገት በጣም የሚጨምሩ የጨዋታ ዘዴዎች በጣም ብዙ አሉ። እነዚህን ሰፋ አድርጌ ደግሞ በሚቀጥሉ ቪዲዮዎች ላይ እሰራላችኋለሁ። ለህፃናት አይምሮ እድገት በጣም ጠቃሚ የሆኑ ጨዋታዎች ብዬ አንድ ሌላ ቪዲዮ እሰራላችኋለሁ። አሁንም ያ ቪዲዮ እንዲደርሳችሁ ላይክ አድርጉ፣ ሰብስክራይብ አድርጋችሁ ደውል ምልክት መጫን አትርሱ። እኔ ዶክተር ፋሲል መንበረ እባላለሁ፣ የህፃናት ስፔሻሊስት ሐኪም። እንግዲህ መረጃውን ከወደዳችሁ ላይክ አድርጉ፣ ጥያቄ ካላችሁ ኮሜንት ላይ አስፍሩልን። መልካም ጊዜ።